አለሙ ግቢ ያጸዳሽ ነው፣ ቤት ያጸዳሽ ነው፣ ግቢ ያጸዳሽ ነው። ያው ወደፊት ምትኖርበት ቤትም አይደለም ግቢውም ፋ ያደረገች ነው። ቤት ራሱ ጽድት አድርጋለች ብታይ፣ ቤት ራሱ አንድ ቅራት የለም ፏ አድርጋ ምናምን ነገር። አሁን ወደ ወንዱ ልንሄድ ነው፣ ወንዱ ዋና ልንዋኝ ልንሄድ ነው። ለሚ ዝግጅ ብላለች። ነጽዬ ደግሞ እዚች ጋር እየጎረጎረች ነው። ነጽዬ ተነሽማ እንውጣ፣ ለአምስት ሮብ ጉዳይ ሆኗል እያለች ነው። ኦልሬዲ እኔ ወጥቻለሁ። ለሙ ከተናገረች ተናገረች ነው። አምስት ደቂቃ ከዚህ ቤት ባትወጣ ወየሁልህ ብላኛለች። በቃ ነካችሁ መመለሻ። እሺ ለሙ እኮ በቃ አትሰማም፣ ማንንም አትሰማም። እሷ ማንንም አትሰማም። ኖ ቆይ፣ ልጁ አልመጣም። ማባጃጁ ተዩ። ይሁን አልመጣም እኮ ይሁን፣ እየመጣ ነው። ይሁን ልንተው ነው እንዴ? የት ልትሄጂ ነው? ከዛ በቃ አትሰማም እኮ እሷ ካለች አለች ነው። ባጆጅን አስቆየት እንደምትሄዱላ አናውቅም። እሺ ቆየ ነው የምትሄጂውማ? እሺ ከዛ ይሄ ብለሽ ልመጪ ነው? አረ ቆይ የት ልትሄጂ ነው? የት ነው የምትሄጂው? እኔ እዚህ ሀገር አዋሳ። እሺ የመጣሁት ቤተ ክርስቲያን ብዬ ነው። እሺ አሁን ቤተ ክርስቲያን ልትሄጂ ነው? ገብርኤል እንሂድ። አንድ ቀን ያደርኩት ደግሞ ገብርኤል እንሂድ ወንዶ ገነት ሄድኩኝ ብዬ ነበር። እሺ አሁን ቤተ ክርስቲያኑ ሰደኝና ጽዋፍ አበራለሁ። እሺ ገብርኤል እንሂድ ዛሬ ማርያም ያሳለፍነው ሁሉ በልጅነት ተረሳሾ ተረሳሾ። አላፍርም በማፍቀር ማፍቀር ሆን ያልተጀመረ ማፍቀር ሰብአዊነት ነው። በማፍቀር አላፍርም። አሁንም እኮራለሁ። ማንንም አልሰማም። ማንንም ተው ብለኛል። አዎ እብድ ነኝ። አዎ አብጃለሁ። ማፍቀር ለኔ ክብሬ ነው። በማፍቀር ያላል። ማፍቀር ወንድነት ነው። እንደ እኔ ያፍቅር እንደ እኔ ከልቡ የሚወድ ወንድ አይገኝ። ማፍቀሬ ኩራቴ ነው። አፈቅራለሁ አፈቅራለሁ። ስላፈቀርኩ አላፍርም። ስላፈቀርኩኝ አልጨነቅም። አዎ ማንን ማለት ነው? ማንን ነበር ካናይ ሊስትር ኒ ዋ ነበር አዶና ሊስትር አዶና ሀፍ ኢር አዶና ሀፍ ኢር ማፍቀር ያልጸጽ ባብድም ጎዳና ቦጥ ምንም ብሆን አልጸጽ ማፍቀር የሚችልብ መታደል። እኔ እኮ ያፈቀርኳት ልጅ እንኳን ስሟን ስሜ እንዳጠራ ስላለችኝ ስሟን አልጠራም። እኔ እኮ ያፈቀርኳት ልጅ እንኳን ስሟን ስጠራ ባልጠራም ሳስባት ሁላ የሚሰማኝ ደስታ ነው። የብዙዎቻችሁ ግን ቅናት ምን እንደሆነ ግራ ይገባኛል። ለምን እንደሆነ አላውቅም። እኔ ባፈቀርኩት እናንተ ትቀናላችሁ፣ እናንተ ትቃጠላላችሁ። ለምን አፈቀረ ትላላችሁ? አይ አይ ወይኔ ልቤ